ሰላም ጤና ይስጥልኝ ውድ ዲጂታል ወርልድ ተከታታዮች እንኳን ወደ ቻናላችን በሰላም መጣችሁ እያልኩኝ ዛሬ ደግሞ በአዲስ ቪዲዮ ተገናኝተናል። ቪዲዮአችንም የሚያተኩረው ጀነራል ፊዚክስ አስ ኤ ፍሬሽማን ኮርስ የምትወስዱት ላይ ይሆናል። ቻፕተር 3 ፓርት 3 ቪዲዮ ይሆናል ዛሬ የምናየው። ስለዚህ በዚህ ቪዲዮ የምናያቸው ዋና ኮንሰፕቶች ዴንሲቲ ኤንድ ዘ ፕሬዠር ኢን ስታቲክ ፍሉድ እናያለን። ከዛ ቦያንሲንግ ፎርስ ኤንድ አርኪሜድስ ፕሪንሲፕል፣ ከዛ መጨረሻ ላይ 3.3 አርኪሜድስ ፕሪንሲፕልን እናይና በዚህ ቪዲዮ እንጨርሳለን ማለት ነው። ስለዚህ ሁሌም እንደምለው ለቻናላችን አዲስ ከሆኑ የደወል ምልክቷን በመጫን ሳብስክራይብ በማድረግ ቤተሰብ ይሁኑ እላለሁ እና ደግሞ ሳብስክራይብ ያደረጋችሁ ልጆች እያመሰገንኩ ግን ቪዲዮውን ስትጀምሩ ላይክ በማድረግ ይሁን እላለሁ። አሁን ቀጥታ ወደ ቪዲዮ ይዣችሁ እሄዳለሁ። እሺ ዴንሲቲ ኤንድ ፕሬዠር ኢን ስታቲክ ፍሉድስ ይላል ዛሬ የምናየው ኮንሰፕታችን ማለት ነው። እሺ እዚህ ጋር ከለር እንምረጥና እሺ አሁን ዴንሲቲ ኤንድ ፕሬዠር ኢን ስታቲክ ፍሉድስ። ዴንሲቲ ኢዝ ዘ ኳንቲቲ ኦፍ ማስ ፐር ዩኒት ቮሊዩም። አሁን ዴንሲቲ እንደምናውቀው ዴንሲቲ ማለት ምን ማለት ነው? የሆነ ኦብጀክት ማሱ ሲካፈል ለይዘቱ ማለት ነው። ዴንሲቲ ኢዝ ዘ ኳንቲቲ ኦፍ ማስ ፐር ዩኒት ቮሊዩም ኦፍ ኤ ቦዲ ዊዝ ኤስአይ ዩኒት ዋት ኪሎግራም። ዘ ኤስአይ ዩኒት ኦፍ ዴንሲቲ ኢዝ ኪሎግራም ሜትር ኪዩድ። ዛት ሚንስ ጊቨን ባይ ዴንሲቲ ማለት ማስ ኦቨር ቮሊዩም ነው። ስለዚህ ዘ ኤስአይ ዩኒት ኦፍ ማስ ኢዝ ኪሎግራም ኤንድ ዘ ኤስአይ ዩኒት ኦፍ ቮሊዩም ኢዝ ሜትር ኪዩድ። ሶ ኪሎግራም ዲቫይደድ ባይ አሁን ኪሎግራም ለምን ያ ማለት እኮ ማስ ማለት ኪሎግራም ማለት ኪሎግራምን ለምን ስታካፍሉት ማለት ነው ለሜትር ኪዩድ ስታካፍሉት ማለት ነው ምን ይሆናል? ኤስአይ ዩኒት የዴንሲቲ ማስ ኦቨር ኪሎግራም ፐር ሜትር ኪዩድ ይሆናል ማለት። ከዛ አሁን እዚህ ጋር የምናየው ኮንሰፕት ከዴንሲቲ ጋር የተያዘ ስፔሲፊክ ግራቪቲ አለ። ስፔሲፊክ ግራቪቲ which is denoted by SG S capital G ማለት is the ratio of what the density of the substance to the density of another substance which is taken as standard። አሁን እዚህ ጋር ስፔሲፊክ ግራቪቲ ማለት ምን ማለት ነው? is the ratio of what the density of a substance የሆነ unknown substance ይሰጣችኋል። ከዛ የሱስ the density of the unknown substance to the density of another substance which is taken as standard። ለምሳሌ another substance which is taken as standard አድርገን የምንወስዳቸው ለምሳሌ ፎር ሶል ሊኩዊድስ ከሆነ ማን ነው? ወተር ነው። ፎር ጋዝስ ከሆነ ደግሞ አየር ነው ማለት ነው። ለምሳሌ አሁን ፎር ኤግዛምፕል ውሃን አስ ስታንዳርድ አድርገን ስንወስድ the density of pure water at 40 degree centigrade is usually taken as the standard። ስታንዳርድ ይሄ በቃ ጊቭን ነው፣ ምንም የምንቀይረው ነገር የለም። ስለዚህ ወይ ስፔሲፊክ ግራቪቲው ተሰጥቶን ዘ ዴንሲቲ ኦፍ አንኖን ሳብስታንስ ፈልጉልን ልንባል እንችላለን፣ ወይም ደግሞ ዳይሬክትሊ ስፔሲፊክ የማናውቀው የሆነ ሳብስታንስ አለ። ለምሳሌ ዴንሲቲ ኦፍ ኦይል ተሰጥቷችሁ ከዛ ዴንሲቲ ኦፍ ዋተርን ታውቃላችሁ። ከዛ ዘን ዋት ዘ ስፔሲፊክ ግራቪቲ ብትባሉ ዴንሲቲ ኦፍ ኦይል ዲቫይድድ ባይ ዴንሲቲ ኦፍ ዋተር አድርጋችሁ ሞስት ፕሮባብሊ ዴንሲቲ ኦፍ ኦይል 800 ኪሎ ግራም ፐር ሜትር ኪዩብ ነው። ሲካፈል ለ1000 ስታደርጉት 0.8 ምን ይመጣል? እንትን ስፔሲፊክ ግራቪቲ ይመጣል እንደማለት ነው። እሺ ስለዚህ ምንድነው ዘ ዴንሲቲ ኦፍ ፒውር ዋተር አት 40 ዲግሪ ሴንቲግሬድ ኢዝ ዩዥዋሊ ቴክን አስ ስታንዳርድ ዚስ ሃዝ ቢን ዲፋይንድ ቱ ቢ ኤግዛክትሊ 1 ታይምስ 10 ዘ ፓወር ኦፍ 3 ኪሎግራም ሜትር ኪዩብ ይላል ማለት ነው። እንደዛ የሚለው ዘ ዴንሲቲ ኦፍ ዋተር ኢዝ ኦልዌይስ ኮንስታንት which is given us ግን 4 ዲግሪ ሴንቲግሬድ ላይ ነው። ሌላ ዲግሪ ሴንቲግሬድ ላይ ላይሆን ይችላል። ለምሳሌ 20 ላይ 30 ላይ 40 ላይ ምናምን ልዩነት ሊኖር ይችላል። ግን እንደ ስታንዳርድ የሚወሰደው ከምን ላይ ነው? ውሃ በ4 ዲግሪ ሴንቲግሬድ ሲፈላ ነው። ስለዚህ ዴንሲቲው በዚህ ሰዓት ስንት ነው? 10 ዘ ፓወር ኦፍ 3 ኪሎግራም ፐር ሜትር ኪዩብ ነው። በጣም ጥሩ። ስለዚህ ስፔሲፊክ ግራቪቲ ኢዝ ዳይሜንሽንለስ ኳንቲቲ ዋይ ቢኮዝ ኪሎግራም ፐር ሜትር ኪዩብ ዲቫይደድ ባይ ኪሎግራም ፐር ሜትር ኪዩብ which is given as unity ወይም ያ ማለት ምን ማለት ነው? ዩኒቲ ወይም አንድ ነው የሚሆነው። ስለዚህ ስፔሲፊክ ግራቪቲ ምን የለውም? ዳይሜንሽንለስ ኳንቲ ነው። እንትን የለውም ማለት ኤስአይ ያ ማለት ተመሳሳይ ማግኒቲዩድን ኤስአይ ዩኒትን ስናካፍል የምናገኘው አንድ ስለሆነ ዳይሜንሽንለስ ኳንቲቲ ነው ማለት እንችላለን። the same in any system of measurement ይላል። ፎር ኤግዛምፕል the density of aluminum is 2.7 times 10 the power of 3 kilogram meter cubed። so ይህንን density of unknown substance እንደ ብላችሁ ነው የምትወስዱት የdensity of aluminum ነው ማለት ነው። እሺ therefore the specific gravity of aluminum is
the specific gravity of aluminum is which is equal to density of aluminum divided by density of water ስታረጉት አሁን ምንድነው የምታረጉት specific gravity of aluminum ያው በኤል እንደሚወከል ታውቃላችሁ which is equal to density of aluminum divided by ምን ታደርጋላችሁ ማለት ነው density of H2O እንደማለት ወይም density of water ብታረጉት ይሄው ምን ይሆናል ይሄ እዚህ ጋር ያለውን ካልኩሌሽን ይሰጣችኋል ማለት ነው density of aluminum 2.7 ሲባዛ 10 to the power of 3 ኪሎግራም per meter cube ነው and divided by 1000 ኪሎግራም per meter cube ስታረጉት ስንት ይመጣል 2.7 አዚህ 2.7 ምን ይመጣል ስፔሲፊክ ግራቪቲ ይሄው 2.7 መጥቷል ማለት ነው ስፔሲፊክ ግራቪቲ which is equal to 2.7 ስለዚህ it is a dimensionless quantity ማለት ነው እሺ example a solid sphere made of wood has a radius of 1 meter አሁን እዚህ ጋር ኤግዛምፕል አለ a solid sphere እሺ a solid sphere made of wood has radius what 1 meter እሺ the mass of the sphere is 1 kilogram የስፌሩ ክብደት 1 ኪሎግራም ነው እንደገና የስፌሩ አሁን እዚህ ጋር መጀመሪያ ጥያቄ ስትሰሩ እንዴት ነው የምታደርጉት እናንተ መጀመሪያ which one is given ከዛ which one is required ነው given we are given that የተሰጠነው ምን ተሰጠና radius of solid sphere r of solid sphere which is equal to 0.1 meter ተሰጥቶና ከዛ እንደገና mass of solid sphere ደግሞ 1 ኪሎግራም ነው ተብያለሁ 1 ኪሎግራም 0.1 ምናምን የሚለው እሱ 1 ኪሎግራም ብላችሁ መውሰድ ትችላላችሁ ችግር የለው እዚህ ጋር 0.1 ሜትር እና 1 ኪሎግራም ተሰጥቶናል ከዛ ምንድነው የተጠየቅን ዴንሲቲ አሁን ምን ተጠየቅን ዴንሲቲ ከዛ እንደገና ስፔሲፊክ ግራቪቲ አሁን እንደዚህ አይነት ኮንሰፕቶችን መልቲፕል ቾይስ ላይ ነው ሊጠይቋችሁ የሚችሉ ቀላል ናቸው ተብለው ስለሚታሰቡ ማለት ወርክአውት ላይ ያን ያክል እንደዚህ አይነት ጥያቄ አያመጡም ምክንያቱም እንትን ቀለል ያለ ኮንሰፕት ስለሆነ ማለት አሁን ዴንሲቲ ማለት ምን ማለት ነው ብለናል መጀመሪያ ዴንሲቲ which is equal to mass over volume mass over volume ነው ስለዚህ ዴንሲቲ ማስ ኦቨር ቮሊዩም ከሆነ ስለዚህ ግዴታ ቮሊዩሙ ማለት ደግሞ ምን what the volume of sphere የቮሊዩም ኦፍ ስፌር እዚህ በፊት የምታውቁት ከሆነ 4/3 pi r ኪዩድ አልሚሆን 4/3 pi r ኪዩድ ነው ስለዚህ እቺን ምን አገኛችሁ ቮሊዩሙን አገኛችሁ ማለት ቮሊዩሙ which is equal to ምን ታደርጋላችሁ 4/3 pi r ኪዩድ ታደርጋላችሁ ማለት ነው ስለዚህ ቮሊዩሙን አገኛችሁ ከዛ the volume of the sphere would which is equal to 4/3 pi r cubed ስለዚህ 4/3 times pi pi means 3.14 times ራዲየሱ ተሰጥቷችኋል 1 ሜትር 0.1 ሜትር 1 the whole square ስታረጉት ማለት ስንት መጣ መልሱ 4.18 4.18 times 10 the power of -3 ሜትር ኪዩብድ መጣ በጣም አሪፍ ስለዚህ ቮሊዩሙን አገኛችሁ ከዛ ማስ ተሰጥቷችኋል 0.1 divided by the volume of the sphere ስታረጉት now the density of the wood which is equal to mass over volume ስለዚህ 1 kilogram divided by 4.18 times 10 the power of -3 meter cube ስታረጉት 239 kilogram per meter cube መጣ and also we are asked to calculate the specific gravity of the wood አሁን የእንጨቱን ስፔሲፊክ ግራቪቲ ፈልጉ ተብለናል ስለዚህ ስፔሲፊክ ግራቪቲ which is equal to the specific gravity of ይቅርታ the density of wood over density of water which is standard ውሃ ስታንዳርድ ስለሆነ በቃ ይሄን እንዳትረሱ given ባይሰጣችሁ ራሱ አንድ ሺህ አድርጋችሁ ነው የምትወስዱት ይውሃ ስለዚህ density of wood ደግሞ አሁን አግኝተናል ስለዚህ the specific gravity of wood which is equal to SG እኩል ነው the density of wood እዚህ ጋር m የሚለውን ታውቁት the density of wood over density of water ስለዚህ 239 ኪሎግራም per meter cube divided by 1000 ይሄን ኪሎግራም በዚህ ኪሎግራም ታጠፉታላችሁ ዩኒቲ ሆነ ማለት ዳይሜንሽንለስ ኳንቲቲ ሆነ ስለዚህ 0.239 is your answer ስለዚህ እንዲያረጋችሁ ምን ማለት ነው ጥያቄ መስራት ነው ማለት ነው እሺ ፕሬዠር ቀጥለን የምናየው ኮንሰፕት ምንድነው ዴንሲቲን አየን ፕሬዠር እስኪ ፕሬዠርም እዚህ በፊትም ታውቁታላችሁ እስኪ አሁንም ድጋሜ አውረን pressure is the ratio of the force acting perpendicular to a surface to surface area እሺ
ኦን ዊች ዘ ፎርስ አክትስ ይላል። አሁን ፕሬጀር ማለት ምን ማለት ነው? ግፊት ማለት ነው። ግፊት የሚፈጠረው ምን ሲሆን ነው? የሆነ ሰም አማውንት ኦፍ ፎርስ ከሆነ ሰም ኤሪያ ካለው ኦብጀክት ላይ ሂዶ ፐርፐንዲኩላር ሲያልፍበት በፎርሱ አማካኝነት ምን ይፈጠራል? ግፊት ይፈጠራል ማለት ነው። ስለዚህ ይሄ ማለት ምን ማለት ነው? ፕሬጀር ኢዝ ዘ ሬሾ ኦፍ ዘ ፎርስ አክቲንግ ፐርፐንዲኩላር ቱ ሰርፌስ ቱ ሰርፌስ ኤሪያ ኦን ዊች ዘ ፎርስ አክትስ ይላል። ለምሳሌ ይሄ ማለት ምን ማለት ነው? ልክ የሆነ ሰርፌስ ኤሪያ ያለው እንደዚህ አይነት ኦብጀክት አለ እንበል። ከዛ አመጣንና ፐርፐንዲኩላሪ ፎርስ አሳረፍንበት። ፎርስ ይህን ኤፍ ያክል ፎርስ ለምሳሌ 10 ኒውተን ሊሆን ይችላል፣ 20፣ 100፣ 30 የፈለግነውን ያክል አመጣን ፐርፐንዲኩላሪ ከሰርፌሱ ላይ ስናሳርፈው በፎርሱ አማካኝነት ኤሪያው ላይ ምን ይፈጠራል? ፕሬጀር ይፈጠራል ማለት። ስለዚህ ፕሬጀር ኢዝ ዘ ሬሾ ኦፍ ዘ ፎርስ አክቲንግ ፐርፐንዲኩላር ቱ ዘ ሰርፌስ ኤሪያ ዊች አክትስ ዘ ፎርስ የሚለው ለዛ ነው። እሺ ዘ ኤስአይ ዩኒት ኦፍ ፕሬጀር ኢዝ ኒውተን ፐር ሜትር ስኩዌር። ዋይ? ቢኮዝ ፕሬጀር ኢዝ ዘ ሬሾ ኦፍ ፎርስ ቱ ምን ስለሆነ ኤሪያ ስለሆነ ማለት ነው። ኤንድ ኮልድ ምን ይባላል? ፓስካል። እሺ ዘ ኤስአይ ዩኒት ኦፍ ፕሬጀር ኢዝ ኒውተን ፐር ሜትር ስኩዌር ዊች ኢዝ ኮልድ ፓስካል። አናዘር ኮመንሊ ዩዝድ ፕሬጀር ዩኒት ኢዝ ዋት? ዘ ነን ኤስአይ ዩኒት ኦፍ ፕሬጀር የምንላቸው እንደማለት ነው። ለምሳሌ አቶሞስፌር ኢኳል ቱ 1 አቶሞስፌር which is equal to 101.3 ኪሎግራም ይቅርታ ኪሎ ፓስካል። ይሄ ማለት ማለት ነው 1 አቶሞስፌር። አንዳንድ ጥያቄዎች ላይ ስለምትጠየቁ ነው። 1 አቶሞስፌር which is equal to 101.3 ምንድነው ኪሎ ፓስካል ወይም ኪሎ ኒውተን ፐር ሜትር ስኩዌር ማለት ትችላላችሁ። ግን 101.3 ኪሎ ፓስካል እንደሆነ እንዳትረሱ። which is the average pressure exerted by the Earth's atmosphere at sea level። ስለዚህ ይህ ማለት ምን ማለት ነው? which is the atmospheric pressure ማለት ነው which is the average pressure exerted by the Earth's atmosphere at what? sea level ማለት ነው። ከመሬት ሰርፌስ ላይ ማለት ባህር ወለሉ አካባቢ ላይ ያረፈ ፕሬጀር ማለት ነው እንደማለት ነው። ምን ማለት? አትሞስፌሪክ ፕሬጀር ማለት ነው። እሺ ፕሬጀር which is equal to perpendicular area over perpendicular force over area ነው። ፕሬጀር which is equal to perpendicular force over area። ስለዚህ ፕሬጀር is produced by ያ ማለት እንግዲህ ለኤስአይ ዩኒቱን ለማወቅ ከፈለጋችሁ የፕሬጀር ማለት የፎርስ ኒውተን ነው ሲካፈል የኤሪያ ደግሞ ሜትር ፐር ሰከንድ ስኩዌር ነው። ስለዚህ 1 ኒውተን ሜትር ደግሞ ከማን ጋር እኩል ነው? ከ1 ፓስካል ጋር እኩል መሆኑንም መርሳት የለባችሁም ማለት ነው። እሺ the pressure produced by the column of fluid of height h and density rho is given by ይላል። the pressure produced by what? a column of fluid of height h and density is given by pressure of fluid which is equal to density times gravity times height። ለምሳሌ አሁን ይሄ ማለት እኮ እንዴት መሰላችሁ? የሆነ ባልዲ ላይ ውሃ ብታስቀምጡ ልክ እንደዚህ አይነት ባልዲ ላይ ውሃ ተቀመጠ ብላችሁ ብታስቡና ልክ ከዛ እንዲህ ውሃ ሞላችሁበት ብለን እናስብ። ለምሳሌ ከዛ ልክ የባልዲው ሃይት የቡኬቱ ሃይት ይህንን ያክል ቢሆን ነው ብላችሁ ዘ ሃይት ኦፍ ዘ ቡኬት ኢዝ ኢሎንጌትድ ላይክ ዚስ ልክ እንደዚህ ቢሆን ከዛ የራሱ እንትን ቡኬቱ የያዘው ፍሉድ ደግሞ እንግዲህ ኦይል ሊሆን ይችላል፣ ውሃ ሊሆን ይችላል፣ ሌላም ዴንሲቲ የሆነ ሰም ያክል ዴንሲቲ አለው ብለን ብናስብ ማለት ነው። ስለዚህ እንግዲህ በፍሉዱ አማካይነት የት ጋር ፕሬጀር ይፈጠራል ብላችሁ ብታስቡ እንግዲህ እዚህ ጋር ለምሳሌ እዚች ጋር ነው በቃ ማክሲመም ፕሬጀር የሚፈጠረው ተብሎ የሚታሰበው እዚህ ጋር ነው። ሃይት ደግሞ የሚለካው ከየት ነው? ከዚህ አንስቶ ወደ ታች ዳውን ነው። እንደዚህ ነው እየለካችሁ የምትመጡት ማለት ነው። ስለዚህ ፕሬጀሩ እዚች ጋር ከፍተኛ የሆነበት ምክንያት ለምንድን ነው? የኦብጀክቱ የእንትን የፍሉዱ እንትን ማስ አለ። ስለዚህ ከፍተኛ ፕሬጀር የሚያሳርፈው የት ጋር ነው? አት ዘ ዴፕዝ ኦፍ ዘ ሃይት ነው። ሃይቱ በጣም ከፍተኛ ከሆነበት ቦታ ማለት ነው እዚህ ጋር። ስለዚህ ይህን ነው ባጭሩ እያወራ ያለው። ስለዚህ እዚህ ጋር የተፈጠረ ፕሬጀር ምን እንለዋለን? ፕሬጀር which is equal to density times gravity times height ነው ማለት ነው። density times gravity times height ነው። እሺ ፋርዘር ኢንፎርሜሽን ከፈለጋችሁ ኮሌጅ ፊዚክስ ላይ በደንብ ጥርት ተደርጎ የተሰራለ እዚህ ጋር ጠራ አድርገው ነው ያቀረቡት። እዛ ማየት ትችላላችሁ። ያው እኔም ደግሞ ከያው ሞጁሉ ይሻላችኋል ብዬ ነው እንዳለ
እዚሁ ሀሳቡን ይዤ የመጣው ማለት ነው። the density of liquid and solids is considered to be constant። አሁን the density of what? the density of liquids and solids የሊኩዊዶች እና የፈሳሾች እና የጠጣሮች ዴንሲቲ ማለት እፍግታ ማለት ነው። ኮንሲደር ቱ ቢ ዋት ኮንስታንት ነው ብለን እናስባለን። ኢን ሪያሊቲ በእውነታው ግን ዘ ዴንሲቲ ኦፍ ሊኩዊድ ዊል ኢንክሪዝ ስላይትሊ ዊዝ ኢንክሪዚንግ ዴፕዝ። ግን እንደ እውነታው ካየን ግን አሁን በብዛት የሚታሰበው የሊኩዊዶች እና የፈሳሾች እና የሶሊዶች ዴንሲቲ ኮንስታንት ነው ተብሎ ነው የሚታሰብ ነው። ኢን ሪያሊቲ ግን ዘ ዴንሲቲ ኦፍ ኤ ሊኩዊድ ዊል ኢንክሪዝ ስላይትሊ ዊዝ ኢንክሪዚንግ ዴፕዝ። እሺ ግን ምንድነው የእንትኖች ግን የዴንሲቲ ኦፍ ሊኩዊድ ግን ምን ይላል? በተወሰነ መጠንም ቢሆን እየጨመረ ይሄዳል። ምን ሲጨምር? ዴፕዝ ሲጨምር። እሺ the variation in density is usually negligible and can be ignored ይላል። ስለዚህ ነገር ግን ምንድነው በብዛት አሁን ይህንን ቫሪዬሽን ግን ምን ብለን ነው የምንወስደው ምንድነው ብለን የምንወስደው negligible ነው። ስለዚህ ማለት ኦልሞስት ያለው ቫሪዬሽን ማለት ይሄ ሀይት እየጨመረ በሄደ ቁጥር ያለው ቫሪዬሽን በጣም እንትን ስለሆነ ኢንሲግኒፊካንት ስለሆነ ወይም ቁጥሩ በጣም ትንሽ ስለሆነ ምን አድርገን ነው የምንወስደው? ኔግሊጂብል አድርገን ምን እናደርጋለን? ካን ቢ ኢግኖርድ እናደርገዋለን ማለት ነው። ግን እዚህ ኮንሰፕቱ ላይ እንደምታዩት እኮ ከሆነ ፕሬጀር which is equal to ዴንሲቲ ታይምስ ግራቪቲ ታይምስ ሃይት ነዋል። ስለዚህ ስንወስድ ሞስት ፕሮባብሊ ካልኩሌሽን ስንሰራ ዴንሲቲን እና ግራቪቲን ምን አድርገን ነው ይህንም ኮንስታንት አድርገን ነው የምንወስድ። ሃይት ግን ምንድነው? ሃይት ሊጨምርም ሊቀንስም ስለሚችል እሱ ምን እናደርጋለን? ቫሪያብል እናደርጋለን። ስለዚህ ዘ ኢፌክት ኦፍ ፕሬጀር ኦን ኤ ፍሉይድ ኢዝ ኮንሲደርድ ዊዝ ኢትስ ዴፕዝ ይሆናል ማለት በዴፕዙ አማካኝነት ይወሰናል ምንለውም ለዛ ነው። ለምን ዴንሲቲው ያለው ቫሪዬሽን ኢንሲግኒፊካንት ስለሆነ ኦልሞስት ዜሮ ስለሆነ ምን አድርገን እንወስደዋለን? እሱን ኢግኖር እናደርጋለን እንትኑ። ከዛ ግራቪቲ ደግሞ ኦልዌስ ኮንስታንት ነው። እሱ ወይ 10 ነው የምትጠቀሙት ወይ 9.82 ነው የምትጠቀሙት እንደተሰጣችሁ ወይ ደግሞ 9.8 ብቻ ግን ኮንስታንት ነው። እሱንም አድርጋችሁ የምትወስዱ። ከዛ ሃይቱ ግን ምን ያደርጋል? ይለያያል ማለት ነው። ለምሳሌ 10 ሜትር ሃይት ላይ ያለ የፍሉድ ፕሬጀር እና 20 ሜትር ላይ ያለ የፍሉድ ፕሬጀር በጣም አይገናኝም ጭራሽ። ምክንያቱም የ20 ሜትር ላይ ያለው 20 ሜትር ሃይት ላይ ያለው ፍሉድ ከፍተኛ ፕሬጀር ሲኖረው ያኛው ደግሞ በተመሳሳይ ዝቅተኛ ፕሬጀር ይኖረዋል ነው። ኖት ዛ አስተውሉ ይላል። ኦል ፖይንትስ አት ዘ ሴም ሌቭል ኢን ኤ ፍሉድ ሃቭ ዘ ሴም ፕሬጀር። አሁን ኦል ዘ ፖይንትስ አት ዘ ሴም ሌቭል ኢን ኤ ፍሉድ ሃቭ ዘ ሴም ፕሬጀር። ይሄ ማለት ምን ማለት ነው? እስቲ ቅድም ከሳልኩት እዚሁ ቡኬቱ ላይ እንየውና ምንድነው አሁን ከተመሳሳይ ሌቭል ላይ ያሉ ከሆነ ፍሉድ ላይ ከተመሳሳይ ሌቭል ላይ ያሉ ሃይት ለምሳሌ እዚህ ጋር አንድ ፖይንት ውሰዱ። ልክ በዚህ ተመሳሳይ አሁንም አንድ ፖይንት እዚህ ጋር ጫፍ ላይ ውሰዱ። እንግዲህ ያላቸው ሃይት ተመሳሳይ ለምሳሌ እዚህ ጋር ልክ እንደዚህ ተመሳሳይ ሃይት ላይ ቢሆኑ ልክ ለምሳሌ ይሄ ፖይንት ኤ ቢሆን ፖይንት ቢ ቢሆን ስለዚህ ፖይንት ኤ ኤንድ ፖይንት ቢ ሃቭ ዘ ሴም ዋት ፕሬጀር ቢኮዝ ዘይ አር ፖይንትድ አት ዘ ሴም ሃይት። ስለዚህ ተመሳሳይ ሃይት ላይ ስላሉ ምን ይሆናል? ፕሬጀራቸው ተመሳሳይ ይሆናል ማለት። በተመሳሳይ አሁንም ሌላ ፖይንት ልክ እንደዚህ ከተመሳሳይ ቦታ ላይ ውሰዱ። ለምሳሌ ይሄ ኤ ቢሆን ይሄ ቢሆን ይሄኛው እንትኑ ምንድነው የኦብጀክቱ እንትኑ ሬጉላር ኦብጀክት ነው። ሬጉላር ኦብጀክት ብትወስዱም ራሱ ፕሬጀሩ በእርግጠኝነት ከተመሳሳይ ዴፕስ ላይ ከሆነ ተመሳሳይ ፕሬጀር ነው የሚሆነው ማለት ነው። ስለዚህ አሁን ለምሳሌ እዚህ ጋር ይሄኛውን ይሄንን ሲ እንበለው ሌተር እንቀያይርና ይሄኛውን ደግሞ ዲ ብንለው ለምሳሌ ይሄም ከተመሳሳይ ፍሉዱ ተመሳሳይ ነው ያሉበት ሃይትም ተመሳሳይ ነው። ለምሳሌ ይሄ ልክ እንደዚህ እዚህ ሃይት ላይ አለ። ለምሳሌ ይሄ አሁን ምን እንበለው 5 ሜትር ቢሆን ያሉበት ከፍታ ልክ ይሄኛውም በዚህኛው ሳይድም ስትለኩ 5 ሜትር ላይ ከሆነ ምን ይሆናል ማለት ነው? ያላቸው ፕሬጀር ተመሳሳይ ነው። ስለዚህ ኦል ፖይንትስ አት ዘ ሴም ሌቭል ኢን ኤ ፍሉድ ሃቭ ዘ ሴም ፕሬጀር የሚለው ለዛ ነው ማለት ነው። እሺ ፍሉድ ፕሬጀር ኢንክሪዝስ ዊዝ ኢንክሪዚንግ ዘ ዴፕዝ ኦፍ ዘ ፍሉድ። ምንም ጥያቄ የለውም እሱ። ዘ ፍሉድ ፕሬጀር which is equal to density ታይምስ ግራቪቲ ታይምስ ሃይት አድርጋችሁ ትወስዳላችሁ። ስለዚህ ምንድነው
የሀይቱን እየጨመርን በሄድን ቁጥር ይላል። ይህን ሀይት እየጨመርን ነው በሄድን ቁጥር የፕሬጀሩም አብሮ ምን ይላል? ይጨምራል ነው። አዎ ተመሳሳይ ኮንሰፕት ነው። ስለዚህ ዘ ፍሉድ ፕሬጀር ኢንክሪዝስ ዊዝ ኢንክሪዚንግ ዘ ዴፕዝ ኦፍ ዘ ፍሉድ ዛት ኢዝ አሁን የፍሉዱን ሀይት እየጨመርን በሄደን ቁጥር ምን ይላል? ዴፕዙም አብሮ እየጨመረ ይሄዳል። እንዲሁም እንደ ኤክስፐሪመንት እዚህ በፊት ሰርታችሁ ከሆነ የሆነ ሲሊንደር የሚመስል ኦብጀክት አዘጋጅታችሁ ወይም ፕላስቲክ አዘጋጅታችሁ 3 ቦታ ላይ ትነድሉትና ለምሳሌ የሆነ ይሄ ሲሊንደር በውሃ ተሞልቷል ብላችሁ ሰው ከዛ እቺ ሲሊንደር ጠበብ ያለች ሳምፕል ለማሳየት ነው የፈለኩት። እዛ ይሄ ሙሉ ውሃ ይሄ ውስጡ ውሃ ነው ይሄ በሙሉ። ከዛ ይሄ ወተር ነው። ከዛ እዚህ ጋር ውሃ አለ። ከዛ በኋላ 3 ቦታ ነደላችሁት እንበል። እዚህ ጋር 1 2 3 እንግዲህ ዴፕስ ሲለካ እንዳትሸወዱ። ከዚህ ነው የምትጀምሩት። ሀይት ስትለኩ ከላይ እዚህ ጀምራችሁ እንደዚህ ነው እየለካችሁ የምትመጡ ወደ ታች ማለት ነው። ከዛ እንግዲህ ከፍተኛ ሀይት ያለው የትኛው ነው ነው ጥያቄው። አሁን ከዚህ ከሶስቶቹ ከፍተኛ ሀይት ያለው የትኛው ነው? ዴፕዝ እየጨመረ ሲሄድ ማለት ጥልቀት ማለት እኮ ነው። ጥልቀቱን እየጨመርን ስንሄድ እንደው ሲጀመር በደንብ ኮንሰፕቱን ለመረዳት ብትሞክሩ ውሃ ጉድጓድ ስንቆፍር ማለት ነው። ውሃ ጉድጓድ ስንቆፍር ውሃ ለምሳሌ 5 ሜትር ላይ ቆፍረን ትንሽ ውሃ ልናገኝ እንችላለን፣ የከርሰ ምድር ውሃ ማለት ነው። 10 ሜትር ስናደርገው ግን ምንድነው ከፍተኛ ውሃ ልናገኝ እንችላለን ማለት ነው። ስለዚህ ምን ዴፕዛችን እየጨመረ ነው ማለት ነው። ግን ያን ያክል ላይ ያዝ ይችላል። ግን ለምሳሌ እዚህ ጋር አሁን ምን 3 ቦታ ላይ ይህንን ነገር እንደዚህ ነደላችሁት፣ እዚህ ጋር እንደዚህ አሁንም አዘጋጃችሁለት፣ እዚህ ጋር እንደዚህ። ስለዚህ ይሄ ማለት መክፈቻና መዝጊያ አለው ማለት ነው። እዚህ ጋር ቁልፍ አለው በቃ። ከዛ እንግዲህ ይሄኛውን ስትከፍቱት ይሄኛውን ስትከፍቱት እንዲህ እያለ ነው የሚመጣ ውሃው ማለት ነው ሲወርድ ልክ እንደዚህ። ይሄኛውን ደግሞ ስትከፍቱት በተወሰነ ካለው ዲስታንስ እንደዚህ ይርቃል እንደዚህ። ይሄኛውም ልክ እንደዛው ማለት ነው። ከዛ ይሄኛው ግን በጣም ከፍተኛ እንትን ይኖረዋል ፕሬጀር ስላለው እንዲህ ነው በቃ የሚወርደው ማለት ነው። እንደዚህ ሞክራችሁ ታውቃላችሁ ብዬ አስባለሁ። ስለዚህ ምንድነው ይሄ ኮንሰፕት የሚያሳየን? ዘ ፍሉድ ፕሬጀር ኢንክሪዝስ ዊዝ ኢንክሪዚንግ ዘ ዴፕዝ ኦፍ ዘ ፍሉድ። እሺ ከዛ ዘ ፍሉድ ፕሬጀር ዳዝ ኖት ዲፔንድ ኦን ዘ ሼፕ ኦፍ ዘ ኮንቴነር። አሁን ፍሉድ ፕሬጀር ሼፕ ኦፍ ኮንቴነር ላይ ዲፔንድ አይሆንም። ቅድም ምን ብያችሁ ነበር? ስለዚህ የሆነ ኢሬጉላር ኦብጀክት ተሰጥቷችሁ ከተመሳሳይ ዴፕዝ ላይ የሚገኙ ፖይንት ተደርገው ከዛ የፕሬጀራቸው ምን እንዴት ነው ከተባላችሁ ፕሬጀራቸው እኩል ነው ብላችሁ ማውራት ትችላላችሁ። አሁንም መጽሐፍ ልጠቆማችሁ ትችላለሁ። እዛው ላይ ሄዳችሁ ይህን ኮንሰፕት በደንብ ለማየት ትችላላችሁ። ግን ካልሆነ ወይ እኔ በሌላ ቪዲዮ ተጨማሪ ቪዲዮ ቻፕተሩ ልጨርስላችሁ እና እንደዚህ እያደረጉ ልይላችሁ ልመጣ እችላለሁ ማለት ነው። እሺ ልክ እንደዚህ እያደረጋችሁ መጨረስ ትችላላችሁ። ስለዚህ ምንድነው ኮንክሉድ የምናደርገው? የፕሬጀሩ የኦብጀክቱ ሃይት ዴፕስ ሲጨምር የፍሉድ የፈሳሾች ሃይት ሲጨምር ፕሬጀራቸውም ግፊታቸውም ይጨምራል ነው፣ አብሮ ይጨምራል። እንደገና ደግሞ የፍሉዱ የፈሳሽ ግፊት ከኦብጀክት ላይ ከሼፕ ኦፍ ዘ ኮንቴነር ላይ ምን አይደለም ዲፔንድ አይሆንም። ለምን? ፎርሙላው ላይ ራሱ የታል አሁን ኤሪያን የሚያመለክተል አንድ አሁን ፕሬጀር which is equal to density times gravity times height ብለን ስንጽፍ density times gravity times height ብለን ስንጽፍ what is the relationship between pressure and area ያሳየናል። አሁን pressure of fluid ነው ኦብጀክት ላይ አላለም፣ ሶሊድ ኦብጀክት ሳይሆን ፍሉድ ላይ ኤሪያ የለውም ማለት። ስለዚህ ከሌለው ደግሞ ምንድነው the fluid pressure doesn't depend on the shape of the container የሚለውን ኮንሰፕት መርሳት የለባችሁ ማለት ነው። በቃ አንደርስታንድ ስታደርጉ እንደዚህ በደንብ በዲቴል መረዳት አለባችሁ። እሺ አትሞስፌሪክ ፕሬጀር። እሺ በጣም ጥሩ። አትሞስፌሪክ ፕሬጀር is the pressure due to the weight of the atmosphere exerted on the surface of the earth። አትሞስፌሪክ ፕሬጀር ማለት ቅድምም ነካክተነዋል። ምን ማለት ነው? is the pressure due to what? due to the weight of the atmosphere exerted on the surface of the earth። አሁን አትሞስፌሪክ ኤር ከመሬት ሰርፌስ ላይ ከመሬት ሰርፌስ ላይ በሚያሳድረው ተጽዕኖ አማካኝነት የሚፈጠር ግፊት ምን ይባላል? አትሞስፌሪክ ፕሬጀር ይባላል ነው። እሺ አትሞስፌሪክ ፕሬጀር ዲክሪዝስ ዊዝ ኢንክሪዚንግ ኢን አልቲቲዩድ አስ ኤ ሪዛልት ኦፍ ዲክሪዚንግ ዘ ዴንሲቲ ኦፍ ኤር ይላል። አሁን
አቶም እንትን ከፍታ እየጨመረ በሄደ ቁጥር ይላል አቶሞስፌሪክ ፕሬሸር ዲክሪዝስ ዊዝ ኢንክሪዚንግ ኢን አልቲቲዩድ። ከፍታ እየጨመረ በሄደ ቁጥር አቶሞስፌሪክ ፕሬሸር እየቀነሰ ይሄዳል። ይህም የሆነበት ምክንያት ምንድነው? አስ ኤ ሪዛልት ኦፍ ዋት ዘ ዲክሪዚንግ ዘ ዴንሲቲ ኦፍ ኤር። ዴንሲቲ ኦፍ ኤር ደግሞ ምን እያለ ስለሚሄድ እየቀነሰ ስለሚሄድ። ለምሳሌ አሁን እሺ ፕሬሸር ኦፍ ኤር እንደዚህ አድርገን ብናስቀምጥ በቀላሉ እዚህ መረዳት ይችላል። ፕሬሸር ኦፍ ኤር which is equal to density of air አለ density of air። እስኪ እሱን በኤ ብቻ አልወክለው። density of air ታይምስ ግራቪቲ ታይምስ ሃይት ነው አለ ሃይት አልቲቲዩድ። ስለዚህ density of air እስኪ density of air in terms of pressure gravity and height ብንጠቅሰው density of air which is equal to ምን ሆነ? pressure of air divided by ምን ይሆናል? density times gravity times height። አያችሁት? አሁን ከፍታ እየጨመረ በሄደ ቁጥር ምን እየቀነሰ ይሄዳል ማለት ነው? ዴንሲቲ ኦፍ ኤሩ እየቀነሰ ይሄዳል። ስለዚህ በዚህም ምክንያት አቶሞስፌሪክ ፕሬሸር ደግሞ ዘ ኢፌክት ኦፍ ምንድን ነው? ኤር ነው አይደል? በአየር አማካኝነት የሚፈጠር ግፊት ነው እንጂ ሌላ ከምንም የሚነሳ ወይም ከምንም ያገኘ ነው አይደለም። ስለዚህ በኢዝ ዘ ፕሬሸር ዲው ቱ ዘ ዌይት ኦፍ ዘ አቶሞስፌር ኤግዘርትድ ኦን ዘ ሰርፌስ ኦፍ ዘ እርዝ ነው የሚላል። ስለዚህ ዴንሲቲ ኦፍ ኤር እየቀነሰ ሄደ ማለት ምን ማለት ነው? አቶሞስፌሪክ ፕሬሸርም እየቀነሰ ሄደ ማለት ነው። ወይም አቶሞስፌሪክ ፕሬሸሩም እየቀነሰ ሄደ። ምን እየጨመረ ሲሄድ? አልቲቲዩድ። ስለዚህ አቶሞስፌሪክ ፕሬሸር ዲክሪዝስ ዊዝ ኢንክሪዚንግ አልቲቲዩድ አስ ኤ ሪዛልት ኦፍ ዘ ዲክሪዝን ዘ ዴንሲቲ ኦፍ ኤር። ዋይ? ቢኮዝ አስ ዘ አልቲቲዩድ ኦፍ ዘ ሲስተም ኢንክሪዝስ ዘ ዴንሲቲ ኦፍ ኤር ኢዝ ዲክሪዝስ። ፎርሙላው ላይ እንደሚያሳየን ማለት ነው። እሺ ከዛ ጌጅ ፕሬሸር አለ ደግሞ። ጌጅ ፕሬሸር ኢዝ ዘ ዲፈረንስ ኢን ፕሬሸር ቢትዊን ኤ ሲስተም ኤንድ ዘ ሰራውንዲንግ አትሞስፌር። ጌጅ ፕሬሸር ማለት ደግሞ ምን ማለት ነው? ኢን ዘ ጌጅ ፕሬሸር ኢዝ ዘ ፕሬሸር ቢትዊን ኤ ሲስተም ኤንድ ዘ ሰራውንዲንግ አትሞስፌር። ያ ማለት ምን ማለት ነው? ጌጅ ፕሬሸር which is equal to ፕሬሸር ኦፍ ኤ ሲስተም ማይነስ አትሞስፌሪክ ፕሬሸር ነው ማለት ነው። ስለዚህ ጌጅ ፕሬሸር ፎርሙላውን ያዙ። ጌጅ ፕሬሸር which is equal to ፕሬሸር ኦፍ ኤ ሲስተም ማይነስ አትሞስፌሪክ ፕሬሸር። Because gauge pressure is the pressure relative to the atmospheric pressure, therefore it is a positive for pressure above atmospheric pressure and negative for pressure below atmospheric pressure. አሁን ጌጅ ፕሬሸር ደግሞ ይላል በአቶሞስፌሪክ ፕሬሸሩ አንጻር የተፈጠረ ስለሆነ እሺ ከአቶሞስፌሪክ ፕሬሸሩ በላይ ከሆነ ጌጅ ፕሬሸሩ ምን ይሆናል? ፖዚቲቭ ነው የሚሆነው ይላል። እንደገና ከአቶሞስፌሪክ ፕሬሸሩ በታች ከሆነ ደግሞ ጌጅ ፕሬሸሩ ምን ይሆናል? ኔጌቲቭ አድርገን እንወስዳለን። ምን ማግኒቲዩዱ ማለት ነው። እሺ ሌላ ምን አለን? አብሶሉት ፕሬሸር ኢንፋክት አብሶሉት ፕሬሸር ይልና ኢንፋክት አቶሞስፌሪክ ፕሬሸር ዳዝ ኖት አድ ቱ ዘ ፕሬሸር ኢን ኤኒ ፍሉይድ ኖት ኢንክሎዝድ ኢን ኤ ሪጂድ ኮንቴነር ይላል። ኢንፋክት አንዳንዴ ደግሞ አቶሞስፌሪክ ፕሬሸር ምን ይላል? ዳዝ አድ ቱ ዘ ፕሬሸር ኢን ኤ ፍሉይድ ኖት ኢንክሎዝድ ኢን ኤ ሪጂድ ኮንቴነር። ለምሳሌ አንዳንዴ ፍሉዶችን ለምሳሌ በተለያየ ኮንቴነር አስቀምጠን ምንም ሳንዘጋ ከተውናቸው አቶሞስፌሪክ ፕሬሸር እየሄደ ከነሱ ጋር ምን ይላል? ይጨመራል ማለት ነው። ዚስ ሃፕንስ ቢኮዝ ኦፍ ዘ ፓስካልስ ፕሪንሲፕል። አሁን በፓስካልስ ፕሪንሲፕል አማካኝነት ነው ይለናል። እሱን ደግሞ ኮንሰፕቱን ወደታች እናየዋለን በደንብ። እሺ ዘ ቶታል ፕሬሸር ኦር አብሶሉት ፕሬሸር ኢዝ ዘ ሰም ኦፍ ዘ ጌጅ ፕሬሸር ኤንድ አቶሞስፌሪክ ፕሬሸር። ለምን መጀመሪያ ላይ እዚህ ጋር ምን ብሎናል? ኢንፋክት ብሎ ዘ አቶሞስፌሪክ ፕሬሸር ዳዝ አድ ቱ ማለት ዊዝ ሰም አፕ ቱ ማለት ነው ዘ ፕሬሸር ኢን ኤኒ ፍሉይድ ኖት ኢንክሎዝድ ኢን ኤ ሪጂድ ኮንቴነር። ዚስ ሃፕንስ ቢኮዝ ኦፍ ፓስካልስ ፕሪንሲፕል። ዘ ቶታል ፕሬሸር ኦር አብሶሉት ፕሬሸር ኢዝ ዘ ሰም ኦፍ ዘ ጌጅ ፕሬሸር ኤንድ አቶሞስፌሪክ ፕሬሸር። እሺ አብሶሉት ፕሬሸር which is equal to አሁን አብሶሉት ፕሬሸርን በደንብ ያዙልኝ። አብሶሉት ፕሬሸር which is equal to ጌጅ ፕሬሸር ፕላስ ምን አቶሞስፌሪክ ፕሬሸር ነው ብለናል። በት ጌጅ ፕሬሸር which is equal to ሲስተም ፕሬሸር ፕላስ ይቅርታ ማይነስ አቶሞስፌሪክ ፕሬሸር ነው ብለናል። ሲስተም ፕሬሸር ፕላስ ማይነስ አቶሞስፌሪክ ፕሬሸር ነው ብለናል። ስለዚህ በዚህ ምክንያት ጌጅ ፕሬሸሩን ካገኛችሁ በኋላ አቶሞስፌሪክ ፕሬሸር ምንም እሱ ችግር የለውም ኮንስታንት ስለሆነ እንዳለ ነው የምትወስዱት። ለምሳሌ 101.3 ኪሎ ፓስካል አድርጋችሁ ነው የምትወስዱ ማለት ነው አቶሞስፌሪክ ፕሬሸር። ኢን ሞስት ኬዝስ ዘ አብሶሉት ፕሬሸር in most cases absolute pressure in fluids cannot be negative። አዎ ብዙ ጊዜ ይላል absolute pressure ምን አይሆንም? ኔጌቲቭ አይሆንም።
ይሄም ማለት ፍሉድስ ፑሽ ራዘር ዛን ፑል። ይሄም ማለት ምን ማለት ነው? ፍሉዶች ምንድነው የሚያደርጉት? ከሚስቡ ምንድነው ፑሽ ከፑል ከመጎተት ይልቅ ፑሽ ነው የሚያደርጉት እንጂ ምን አይሉ አይጎትቱም ነው። ስለዚህ ይገፋሉ እንጂ ይጎትታሉ እንዴ? አሁን ለምሳሌ ይህንን በባሉን አየር ሞልታችሁ አየሩን እንደዚህ ስትጫኑት እናንተም ፑሽ ነው እንጂ የሚያደርጋችሁ ፑል ያደርጋል አያደርግም። ስለዚህ ፍሉድ ፑሽ ራዘር ዛን ፑል። ስለዚህ ምን አያደርጉም? ፑል አያደርጉም፣ ግን ፑሽ ይገፉናል ማለት ነው እንጂ አይስቡንም። ስለዚህ ሶ ዘ ስሞለስት አብሶሉት ፕሬዠር ኢዝ ዋት? ዘ ስሞለስት አብሶሉት ፕሬዠር ኢዝ ዋት? ዜሮ እንጂ ሞስት ፕሮባብሊ አብሶሉት ፕሬዠር ምን አይሆንም? ኔጌቲቭ አይሆንም። ይህም የሆነበት ምክንያት ፍሉዶች ያላቸው በባህሪያቸው ይገፋሉ እንጂ ምን አይሉ አይስቡም ነው። ስለዚህ የኔጌቲቭ አብሶሉት ፕሬዠር ኢዝ ኤ ፑል። ስለዚህ ኔጌቲቭ አብሶሉት ፕሬዠር አለ ማለት ግን ምን ማለት ነው? ፍሉዱ እየሳበ ነው ነው። ዘ ስሞለስት ፖሲብል ጌጅ ፕሬዠር ኢዝ ጌጅ ፕሬዠር which is equal to ማይነስ አቶሞስፌሪክ ፕሬዠር። ዘ ስሞለስት ፖሲብል የሚባለው ዘ ስሞለስት ፖሲብል ፕሬዠር ኢዝ ጌጅ ፕሬዠር which is equal to አቶሞስፌሪክ ፕሬዠር ነው ይላል። በጣም አሪፍ። ስለዚህ አንድ ኤግዛምፕል አለ እስካሁን ያየነውን የሚያጠቃልልን። ከዛ በጣም ደስ የሚል ኮንሰፕት ደግሞ አብረን እናያለን ማለት ነው። እሺ ኤግዛምፕል አለን። እሺ ይሄን ኤግዛምፕል እናየውና እሺ የሰመርጂድ ወርክ ኢዝ ሎኬትድ ኢን 8.3 ሜትር ቤንዝ ዘ ሰርፌስ ኦፍ ዘ ኦሽን ኦፍ ዘ ኮስት ኦፍ ሳውዝ ፍሎሪዳ። እሺ ምን ይላል? ሰመርጂድ ወርክ ኢዝ ሎኬትድ ኢን 18.3 ሜትር ቤንዝ ዘ ሰርፌስ ኦፍ ኦሽን ኦፍ ዘ ኮስት ኦፍ ሳውዝ ፍሎሪዳ ይላል። አሁን እዚህ ጋር የተሰጠን ምንድን ነው? ዴፕስ ተሰጠኝ ማለት ሃይት ነው ማለት ነው። ሃይት ተሰጠኝ። ከዛ ዴተርማይን ኤ ዘ ጌጅ ፕሬዠር፣ ቢ ዘ አብሶሉት ፕሬዠር ኦን ኤ ስከፕ ዳይቨር who is exploring the weak note. The density of the seawater is 1025 ኪሎግራም ሜትር ኪዩብ አድርጋችሁ ውሰዱ ተባለ። አሁን ጌጅ ፕሬዠር ምን ብለናል ቅድም? ጌጅ ፕሬዠር ማለት እዚህ ጋር ጌጅ አቶሞስፌሪክ ፕሬዠሩ ኦልሞስት ምን አድርገን ነው የምንወስደው? ምንም ተጽዕኖ የለውም ብለን ነው የምናስበው። እሺ ጌጅ ፕሬዠር ምክንያቱም ሀይቱ በጣም ከፍተኛ ነው። 18.3 ሜትር ማለት ከፍተኛ ነው። ስለዚህ ጌጅ ፕሬዠር which is equal to ምን ይሆናል? ዴንሲቲ ታይምስ ግራቪቲ ታይምስ ሃይት። ጌጅ ፕሬዠር which is equal to እዚህ ጋር አቶሞስፌሪክ ፕሬዠሩ ኦልሞስት ዜሮ አድርጎ ወስዶት ነው ማለት ነው። እሺ እኩል ነው ዜሮ አድርጎ ወስዶት ነው። ለምን? ሃይቱ 18.3 ሃይት ከፍተኛ ስለሆነ። ስለዚህ ጌጅ ፕሬዠር ኢኳል ቱ ሲስተም ፕሬዠር ማይነስ አቶሞስፌሪክ ፕሬዠር ስለሆነ በአቶሞስፌሪክ ፕሬዠር ጊቭናስ ዜሮ። ስለዚህ ከዛ በኋላ ጌጅ ፕሬዠር እኩል ነው ዴንሲቲ ታይምስ ግራቪቲ ታይምስ ሃይት። ከዛ እኩል ነው 1025 ኪሎ ግራም ፐር ሜትር ኪዩብ ታይምስ 9.8 ሜትር ስኩዌር ፐር ሰከንድ ከዛ ሲባዛ በ18.3 ሜትር። ስለዚህ 1.83 ሲባዛ 10 ዘ ፓወር ኦፍ 5 ኦቨር ሜትር ስኩዌር ማለት 10 ዘ ፓወር ኦፍ 5 ኦቨር ሜትር ስኩዌር ማለት የቱን ነው? 1025ን በ9.8 ሲያባዛው ማለት ነው። ከዛ ኦቨር ሜትር ስኩዌር አደረገ 182 ኪሎ ፓስካል መጣለት። 182 ኪሎ ፓስካል። ይህን ጌጅ ፕሬዠር ያዙ። አሁን የትኛውን ጥያቄ ለመስራት ስለሚመቻችሁ አብሶሉት ፕሬዠሩን ለመስራት ስለሚመች ማለት ነው። አብሶሉት ፕሬዠር ማለት ደግሞ ምን ብላ ጌጅ ፕሬዠር ሲደመር አቶሞስፌሪክ ፕሬዠር ነው ብላ ነው። ከዚህ ጋር አቶሞስፌሪክ ፕሬዠሩ ምን ይደረጋል? አድ ይደረጋል። ለምን? ሰመርጂድ ዌር ኪዝ ቤንዝ ዘ ኦሽን ኦፍ ዘ ኮስት ኦፍ ሳውዝ ፍሎሪዳ። አሁን ኮስት ኦፍ ሳውዝ ፍሎሪዳ ላይ ለምሳሌ ሀይቅ ነው ብላችሁ ብታስቡ ሀይቁ ደግሞ ምን የሆነ ኖት ኢንክሎዝድ አልተዘጋም፣ ክፍት ነው። በቃ ክፍት ከሆነ ደግሞ ግዴታ አቶሞስፌሪክ ፕሬዠር ምን ይደረግበታል? አድ ይደረግበታል ማለት ነው። ቅድም ያየነው ኮንሰፕት ማለት ነው። ስለዚህ አብሶሉት ፕሬዠር which is equal to ጌጅ ፕሬዠር ሲደመር አቶሞስፌሪክ ፕሬዠር። ስለዚህ 1.83 ሲባዛ 10 ዘ ፓወር ኦፍ 5 182 ነው እንደዛ አድርጎ የወሰደው። ይሄው ተመሳሳይ ነው። ይሄው 1.83 ሞስት ፕሮባብሊ እንደዛ ብትወስዱ ጥሩ ነው። 1.83 ሲባዛ 10 ዘ ፓወር ኦፍ 5 ፕላስ 1.0013 ታይምስ 10 ዘ ፓወር ኦፍ 5 ኒውተን ፐር ሜትር ስኩዌር which is equal to 1 አዎ ልክ ነው። እዚህ ጋር ያ ማለት 101 የነበረውን 101.3 ሲባዛ 10 ዘ ፓወር ኦፍ 3 የነበረው ሁለት ነጥብ ስታስገቡለት ማለት እኮ ነው ስንት መጣ? 10 ዘ ፓወር ኦፍ 5 ይሆናል። ልክ ነው። ስለዚህ እንደዚህ እያደረጋችሁ ነው የምትሰሩ ማለት ነው። እሺ ስንት መጣ? 2.84 ሲባዛ 10 ዘ ፓወር ኦፍ 5 ኒውተን ፐር ሜትር ስኩዌር which is equal to 2.84 ኪሎ
ፓስካል ይመጣል ማለት ነው። ስለዚህ እንዲህ ያደረጋችሁ ምን ማድረግ ነው? አንደርስታንድ ማድረግ ነው ማለት ነው። ስለዚህ እሺ እነዚህን ኮንሰፕቶች በዚህ ጨረስን። ቡያንት ፎርስ ኤንድ አርኪሜድስ ፕሪንሲፕል ይህንን በሌላ ቪዲዮ ብናየው ይሻላል። ምክንያቱም ቪዲዮ ከረዘመ ለእናንተም ለማየት ትንሽ አስቸጋሪ ስለሚሆን ማለት ነው። አሁን ስለዚህ እዚህ ጋር እንጨርሳለን። ስለዚህ እስከ መጨረሻው አይታችሁ ከተመቻችሁ ላይክ ማድረግን አትርሱ። እንዲሁም ሳብስክራይብ ሳታደርጉ የምታዩ ልጆች ካላችሁ ደግሞ ፕሊስ የደወል ምልክቷን በመጫን ሳብስክራይብ በማድረግ ቤተሰብ እየሆናችሁ እላለሁ። ለምን በየጊዜው የመለቃቸው ቪዲዮዎች እንዲደርሷችሁና ሌሎችንም ቪዲዮዎች በፕሌይሊስት ከቻናሉ ላይ እንድታገኙ ስለሚያግዛችሁ ነው። አመሰግናለሁ። መልካም ጊዜ። ቻው